አጠቃላይ የሚፈልገው 15000 ነው። 5000 ተገኝቶ ነበር አይደለ? 10000ውን አይደል እንዲ ያልኩት 10000 ስል ነበር። ከምን ደረሰ? መሰረት ዩኒቲሪያን ወይዘሮ መሰረትን እስኪ ሞቅ አርጋችሁ ተቀበሉኝ። ወይዘሮ መሰረት ዋው! በጣም አመሰግናለሁ። እስኪ አረፍ በይ። ወይዘሮ መሰረት የስንት ልጆች እናት ነሽ? የ15000 እኛም አለንበት። 15000 ህጻናቶችን በየአመቱ ደፍተር እንዲያገኙ ትሞክሪያለሽ አይደል? አዎ እናደርጋለን። ይህ ሀሳብ ወይም ደግሞ እነዚህን ህጻናቶች ለመርዳት እንዴት ተነሳሳሽ? መሰረት የበጎ አድራጎት ድርጅት ሴቶችና ህጻናትን ነው በዋነኝነት ድጋፍ የሚያደርገው እና ሴቶችን ስንደግፍ ህጻናትን እንደግፋለን። ህጻናትም ሴቶችም አንድ አይነት እንትና ያላቸው እና በተለይ እናቶች እኛ ጋር መጥተው ጥያቄ የሚያቀርቡት ስለ ልጆቻቸው የወደፊት እጣ ፈንታ ነው። ስለዚህ ልጆች ከተማሩ ነው ያ ነገር የማይደገመው። ለዛ ነው እንግዲህ ከ50 ልጆች የዛሬ 6 ዓመት ስንጀምር 50 ልጆች ብቻ ነበር የነበሩን ወይም የጀመርነው በ50 ልጆች ነው። ግን በየጊዜው በችግሩም ስፋት አሁን 15000 ልጆች ደርሷል። እነዚህ 15000 ልጆች ደግሞ አዲስ አበባ ውስጥ ያሉት 1000 ብቻ ናቸው። ከዛ ውጪ ግን ገጠር ውስጥ ሌላ ሰው የማይደርስበት ቦታ እየሄድን ነው ይህንን ድጋፍ የምናደርገውና የድጋፉ አይነት ደግሞ ልዩ የሚያደርገው ከራሳችን ከወገን እንሰበስባለን፣ ለወገን እንሰጣለን። ካለው ወደ ሌለው አንቺ መሀል ላይ ነው ያለሽው። እንዲህና እንዲህ መሰለኝ አይደል? ልክ ነው። እውነት ነው። ይህ ሀሳብ ግን እንዴት መሰረት ዩኒቲሪያ እንዴት ተመሰረተ? መሰረት የበጎ አድራጎት ድርጅት እንግዲህ የተመሰረተው ለረጅም ዘመን የኢትዮጵያ ቀይ መስቀል ማህበር ነበር ነው የሚሰራው። እሺ። እና እንደምታውቀው የኢትዮጵያ ቀይ መስቀል ማህበር በጣም ሰፊና በመላው ኢትዮጵያ የሚሰራ ድርጅት ነው። የቀይ መስቀል አላማ ደግሞ የድንገተኛ አደጋዎችን በተፈጥሮ ወይም በሰው ሰራሽ የሚከሰቱ ድንገተኛ አደጋዎችን መድረስ ነው። እና ያ ነገር ከብዙ ሰዎች ጋር አስተዋውቆኛል። በተለይ ደግሞ ለእኔ እንደ መነሻ ሀሳብ የሆነኝ ዶክተር አበበች ጎበና ናቸው። እሳቸው ይመጡ ነበር። እኔ እዛ የምሰራው ንብረት ክፍል አካባቢ ነው እና ከልባቸው ይነግሩኛል ስለ ሰው ልጅ ያላቸውን ፍቅር፣ ስለ ልጆቻቸው ብቻ ሳይሆን እኛንም ስለ ሰው መርዳት በጣም ይወዱ ነበር እና እመኝ ነበር እንደዚህ አንድ ቀን እሳቸው የሚያደርጉትን ነገር ማድረግ ብችል ብዬ። ግን በጣም ረጅም ጊዜ ነው የፈጀብኝ እሳቸው ጋር ከተዋወቅ። ሲመሰረት ግን የእኛ ድርጅት ቀይ መስቀል ማህበር ከነበርኩበት በጣም ጥሩ ነገሮችን አውጥቶ ደግሞ የተሻለ ማድረግ ነበር እና ሀሳቡ የተሻለ ለማድረግ ደግሞ ሰዎች ሁለተኛ እንዳይቸገሩ የሚያደርግ ስትራቴጂዎችን መንደፍ ነው። አሁን የሰው ልጅ ከተማረ ሌላ ሰው እንዲረዳው አይጠብቅም። ስለዚህ አሁን ነው የምንደግፋቸው እንጂ ነገ ደግሞ እነሱ መልሰው ይደግፉናል። እና ሴቶችም ላይ የምንሰራው ነገር ትምህርት ላይ ነው። ስልጠና እንሰጣለን፣ መነሻ ገንዘብ እንሰጣለን። የራሳቸው ማህበር በራሳቸው ስም እንዲያደራጁ እናደርጋለን። ከዛ ለራሳቸው ይቆጥባሉ፣ ከራሳቸው ይበደራሉ። እና ያ ደግሞ በጣም እጅግ ስኬታማ የሆነ ስራ ነው። እና ይሄ መሰረት የበጎ አድራጎት ድርጅት የዚህ 15000 ልጆች ደብተር ብቻ መሰብሰብ ሳይሆን ይሄንን እንደ ተጨማሪ ስራ ነው የሚያው ወይም ደግሞ እንደ በስፋት ማሰብና ተንጠራርቶ መወሰን ነው እንጂ እንደ ሌሎች ድርጅቶች ፕሮጀክቶች እየተወዳደርን እያለፈን የምንሰራቸው ስራዎች አሉ። አሁን እንደው እንደ ምሳሌ ማንሳት የምፈልገው አሁን ጉለሌ ክፍለ ከተማ ላይ ለ5000 አባወራዎች የሚሆን ትልቅ የውሃ የንጹህ መጠጥ ውሃ ስራ አቅርቦት ሰርተን ያም በቃ መንግስት ያልሆኑ ድርጅቶችና ህብረተሰቡ ሲተባበር ምን መስራት እንደሚችል በጣም በአጭር ጊዜ የተሰራ ስራ ነው፣ ውጤታማ የሆነ። አሁን ደግሞ ኮንሶ ላይ የአካባቢ ጥበቃን ከሴቶች የኢኮኖሚ አቅም ግንባታ ጋር አንድ ላይ አስተሳስረን ስራ ጀምረናል። እና ስለዚህ ደፍተር ብቻ አይደለም፣ በየቦታው አለ ብዙ ነገር እንሰራለን። አዎ፣ በተለይ በጣም ደስ የሚለኝ ነገር ራሳቸውን ብቻ ሳይሆን ቤተሰቦቻቸው ተስፋ የቆረጡባቸው ሰዎች ዛሬ የኛ ድርጅት የበላይ አካል እስከ መሆን የደረሰች ልጅ አለች። እንደውም አሁን በቅርብ የእሷን ባዮግራፊ ብቻ የሚመለከት ፊልም ለማሰራት ከአንዳንድ በጎ አድራጊዎች ጋር እየተነጋገርን ነው እና ልጅቷ
በህመም ምክንያት በጣም ብዙ ችግር የደረሰባት ነች። አሁን ግን ትምህርቷን ተምራ ጨርሳ ተመርቃ የኛ ድርጅት የጠቅላላ ጉባኤ አባል ሆና እኔ ያለቃ ሆናለች እና እንደዚህ አይነት ለውጦችም አሉ። ዋው! እኔ እውነቱን ለመናገር የሴት ጀግና ነች። ዶክተር የክብር ዶክተር አበበሽ ጎበና የመንፈስ ልጅ ለመሲ ትልቅ ድጋፍ ያስፈልጋታል። እውነቱን ለመናገር አመሰግናለሁ። ባለፈው 5000 አለኝ 10000 ደፍተሮችን ስትይ ነበረ። እኛ እዚህ ጋር ቆመን ካልን በኋላ ስንደረሰ በጣም ይገርማል። እና አንድ አባባል አለ እንግዲህ፣ ክንፍ ካለህ ብረር ይላል፣ ክንፍ ከሌለ ደግሞ እግር ካለህ በእግርህ ሩጥ ይላል። መሮጥ ማችል ከሆነ ግን እንደምንም ተራመድ። ያ ደግሞ ካቃተ ተንፏቀቅ ይል ነበር። እና እየተንፏቀቅን ነበር። በጣም ትንንሽ ማለት በቁጥር ትንሽ የሚባል ድጋፍ የለም፣ ግን ሰዎች ያመጡልናል። አንድ ፓክ፣ ሁለት ፓክ እና 15000 እና አንድ እና ሁለት ሶስት ብለህ የምትቆጥረው ነገር ትንሽ ይከብዳል። አሁን ደግሞ ይህ ፕሮግራም ከተላለፈ በኋላ መራመድ ጀምረናል እና ለግባችን በጣም ቀርበናል እና በጣም ደስ ብሎኛል። በጣም አመሰግናለሁ። እየመጣ ነው እየመጣ ነው። ስለዚህ በዚህ አጋጣሚ የተባበሩሽን በአጠቃላይ ማመስገንም ትፈልጊያለሽ መሰለኝ? በጣም በጣም እፈልጋለሁ። የበጎ ማድረግ ቀን በሚል የብሔራዊ ሎተሪ አስተዳደር 1000 ፓክ ደብተር ይዞልን መጥቶ ነበርና ያንን ደስታ ገና አጣጥመን ሳንጨርስ ደግሞ የቡና ገበያ የቡና እግር ኳስ ክለብ አባላት ደግሞ 100 ፓክ ሌሎችም ሰዎች ቡና ገበያ አደገኛ አይ ደስ ይላል። ሁሉም የሻለውን ነገር ቢያደርግ እኮ በቃ ችግር የሚባለው ነገር ተረት ይሆናል። ትክክል ነው። አዎ፣ እኔ ደግሞ ድርጅቱ አልሳም ይሰኛል። ለአንቺ ለጀመርሽው እንቅስቃሴ ለችግረኛ ልጆች የሚሆን ደፍተሩ እንግዲህ የለም እየተዳረሰ ነው ወደ 10000 2000 ቢክ እስክሪብቶ ጨርሼልሻለሁ። ያው 2000 ቢክ አመሰግናለሁ። ይሄ ሳምፕሉ ነው። ድርጅቱ አልሳም ነው። 2000 እስክሪፕቶችን አቅርበዋል። በቀጣይነትም አብረን እንሰራለን። አይዟችሁ፣ በጋራ በመሆን ከተባበርን ነገሮች ያው የማይሳኩበት ምንም ምክንያት የለም። በርቺ ተብለሻል። በጣም አመሰግናለሁ። እውነት ነው። እኛም የእኛም ድርጅት ሞቶ በህብረት የብዙሃንን ህይወት መለወጥ እንችላለን ነው እና ይሄ ድርጅት እስካሁን ድረስ እንዳልኩ ከ50 ልጆች ተነስቶ 15000 የደረሰው በሚዲያዎች እገዛ ነው እና እኔ ደግሞ እናንተን በጣም በጣም አድርጌ አመሰግናለሁ። እናመሰግናለን። መልካም በዓል ብለናል። መልካም በዓል። የረዷትን ሁሉ እናመሰግናለን። አመሰግናለሁ። እግዚአብሔር ያክብራችሁ። አመሰግናለሁ። የሬዲዮ መስመሩን ኤፍኤም 107.8 ላይ አድርጉና በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8